በእርግጠኝነት መናገር የምችለው ነገር አለ። የኢትዮጵያ ወታደር ያለው ልብ ማንም የለውም። ይሄን ስላየሁት በደንብ እናገራለሁ። በቀን 25 30 35 40 ኪሎ ሜትር በእግሩ እየተጓዘ በእግሩ ታቃላችሁ መቼም የኢትዮጵያ መከላከያ ሰራዊት አይከፈለውም። ጀግና ነው። ተራራን ይወጣል ይወርዳል፣ በዝናብ በፀሐይ ይጓዛል፣ ለሀገሩ ክብር ይሞታል። ለሀገሩ ክብር የሚሞት አስደማሚ ሴትና ወንድ ያሉት ሀገር ነው። ከማንም ጋር በሰላም ብንኖርም የኛ ዘመናዊ ትጥቅ ግን ልባችን ነው። ጤና ይስጥልን፣ እንደምን ዋላችሁ የተከበራችሁ ተመልካቾቻችን። ቀደም ሲል የተከታተልነው በቀጥታ ስርጭት የፌዴራል መንግስት የ2014 ዓመተ ምህረት ረቂቅ በጀት በጸደቀበት በሕዝብ ተወካዮች ምክር ቤት ስድስተኛ ዓመት አራተኛ ልዩ ስብሰባ ላይ ጠቅላይ ሚኒስትር አብይ አህመድ በወቅታዊ ሀገራዊ ጉዳይ ላይ ከምክር ቤት አባላት ለቀረቡላቸው ጥያቄዎች የሰጡትን ምላሽና ማብራሪያ ነበረ። ቀሪ የአራት ማዕዘን ዜናዎቻችንም በዚሁ ጉዳይ ላይ ያተኩራሉ። አብራችሁን ሆኑ። ጌታቸው ይግዛው ነኝ። የሀገሪቱን ኢኮኖሚ በዘላቂነት ለማሳደግ ትኩረት ተሰጥቶ እየተሰራ መሆኑን ጠቅላይ ሚኒስትር አብይ አህመድ ገለጹ። የወጪ ንግዱንም ለማሳደግ ስራዎች እየተሰሩ መሆናቸውን ገልጸዋል። አባዲ ወይናይ። ጠቅላይ ሚኒስትር አብይ አህመድ ለሕዝብ ተወካዮች ምክር ቤት በሰጡት ማብራሪያ ዋነኛ ትኩረታቸው ኢኮኖሚው በ2013 በጀት ዓመት የነበረውን አፈጻጸምና የ2014 በጀት ዓመት አቅጣጫ ምን እንደሚመስል ያመላከቱበት ነው። በዚህ ልዩ ስብሰባ ከምክር ቤቱ አባላት በርካታ ጥያቄዎች የቀረቡ ሲሆን ጠቅላይ ሚኒስትር አብይ አህመድ ማብራሪያ ሰጥተዋል። በተለይም ከሀገሪቱ ምጣኔ ሀብት ጋር ተያይዞ እየተሰሩ ያሉ ስራዎች በምክር ቤቱ አባላት ጥያቄዎች ተነስተዋል። ጠቅላይ ሚኒስትሩም ለቀረቡላቸው ጥያቄዎች ምላሽ ሰጥተዋል። የሀገራችን ኢኮኖሚ እንቅስቃሴ በመፈታተል ላይ የሚገኘውን ደካማ የሸቀጦች የውጭ ንግድ አፈጻጸምን ለማሻሻል እንዲሁም በአይነትና በመጠን በማሳደግ የውጭ ምንዛሬ ግኝቱን ለማሳደግ ምን ምን ተግባራት እየተከናወኑ እንደሆነ ቢብራራ። 2011 ላይ በሚገቡና በሚወጡ ንግድ ሚዛን መካከል የነበረው ልዩነት 14.6% ነበር። አምና የተወሰነ ቀንሶ ዘንድሮ 9.3% ደርሷል። በሚገቡና በሚወጡ ንግድ መካከል ያለውን የሰፋ ልዩነት ለማጥበብ የተጀመረው ስራ ይበል የሚያሰኝ ተጨማሪ ጥረት የሚሻ መሆኑን ያመላክታል። ኤክስፖርት ቅድም እንዳነሳሁት አምና ከነበረው እድገት በተጨማሪ ዘንድሮ 18% ጨምሯል። ኢትዮጵያ ለመጀመሪያ ጊዜ 3.5 ቢሊዮን ዶላር ገደማ ኤክስፖርት አግኝታለች። ኤክስፖርት ላይ አበክረን መስራት፣ ኢምፖርት ደግሞ መቆጣጠርና አስፈላጊ በሆኑ ጉዳዮች ላይ እንዲያተኩር ማድረግ የሚቀጥሉት ዓመታትም ተጨማሪ ስራ ይሆናል ማለት ነው። ከፍተኛ የስጋት ደረጃ ላይ የምንገኘውን የሀገሪቱን የብድር ጫና በቀጣዮች ዓመታት ወደ መካከለኛ የስጋት ደረጃ እንዲሻሻል ለማድረግ መንግስት ምን ምን ማሻሻያዎችን ተግባራዊ እያደረገ ይገኛል? እዳ ሪስትራክቸር ለማድረግ ከወዳጅ ሀገራት ጋር የተሰሩ ስራዎች አሉ። ባለፉት 3 ዓመታት አንድም ዶላር ቢሆን ኮመርሻል ሎን ብድር አቁመናል። ዋናው የኢትዮጵያን እዳ ያገዘፈውና የጎዳው ኮመርሻል ሎን ነው። እሱ ሙሉ በሙሉ ማቆም ተችሏል። አንዳንድ እዳዎችም በተሻለ መጠን ለመክፈል ሙከራ በመደረጉ የእዳ ጫናው በተወሰነ ደረጃ እየቀነሰ ብቻ ሳይሆን ልትበደል የምትችል አገር እያደረጋት ነው። በእርግጥ 1-2 ዓመት ተጨማሪ ስራዎች በመስራት የበለጠ ውጤቱን ማሻሻል ይኖርብናል። የገቢ ሰብሳቢ መስሪያ ቤቶች በአቅምና በቴክኖሎጂ ረገድ የሚታዩ ክፍተቶች፣ በግብር ከፋዮች ዘንድ የሚታዩ ችግሮችና በታክስ መጭበርበር ዙሪያ የሚታዩ ችግሮችን በማረም የተሻለ እና ዘመናዊ የታክስ አሰባሰብ ስርዓት ለመዘርጋት በበጀት ዓመቱ ምን ታስቧል? ገቢ እናሻሽል ብለን በርካታ ሪፎርሞች ስንሰራ ቆይተናል። ገቢም ከሞላ ጎደል ለውጥ አለ፣ እየተሻሻለ ይገኛል። የዓመቱ ሪፖርት ተጠቃሎ ባይደርስም የ11 ወር የዚህ ዓመት አፈጻጸም ሲታይ ያቀድነው 264 ቢሊዮን ገደማ ለማስገባት ነበር። ያስገባነው 259 ነው። ይህም ሲጠጋጋ ወደ 98% የሚሆን አፈጻጸም ታይቷል። ነገር ግን አሁንም
ከሰብ ሳራ ሀገራት ዝቅተኛ ገቢ የምታስገባ ሀገር ናት ኢትዮጵያ። አሁንም ገቢዋ ከፍተኛ የሚባል አይደለም። ለዚህ ሪፎርም ብቻውን በቂ አይደለም። ገቢ ለመሰብሰብ ፍላጎት ያለው መንግስት ብቻ ሳይሆን ገቢ ለመክፈል ገቢ መክፈል ክብር እንደሆነ የሚያስብ ማህበረሰብ መፍጠር ያስፈልጋል። ጠቅላይ ሚኒስትር አብይ አህመድ በመብራያቸው የሀገሪቱ ኢኮኖሚ በበርካታ ፈተናዎች ውስጥ አልፎ እድገት ማስመዝገቡን ገልጸዋል። የኢኮኖሚ ጉዟችንን ወደ ኋላ መለስ ብለን ብናይ ከለውጥ በኋላ በ2011 የነበረው ኢኮኖሚ እድገት 9% ገደማ ነው። በአመቱ ኮቪድ ተፈጥሮ በዓለም ላይ ከፍተኛ የሆነ ኢኮኖሚ ድቀት ሲያጋጥም 6.1% ነበር ያደግነው። ዘንድሮ አጠቃላይ ስሌቱ አልቆ የኢኮኖሚ እድገቱ የሚነገርበት ጊዜ መስከረም ገደማ ቢሆንም እስካሁን ባሉ አመላካቾች እና በተፈጠረው ግንዛቤ አንደኛ በመልካም ዝናብ የተደገፈ የበልግም የመህርም እርሻ የነበረው ምርታማነቱ በተሻለ ደረጃ ያደገበት ሁኔታ አለ። ሁለተኛ ባልተለመደ ሁኔታ የበጋ ስንዴ ሞክረን ከ15 ሚሊዮን ኩንታል በላይ ስንዴ ማግኘት ችለናል። ሶስተኛ ቡና በብዛትም በኤክስፖርትም በብዛት አድጎ ዘንድሮ ለ1 ቢሊዮን ትንሽ የፈራው አይነት ኤክስፖርት ገቢ አምጥቷል። ከፍሩት አንጻርም ባለፉት አመታት የጀመርናቸው የአቮካዶ የፓፓያ እና ልዩ ልዩ ፍሩቶች በተወሰነ ደረጃም ቢሆን ፍሬ ማፍራት እየጀመሩ ነው። ማዕድን ሁላችሁም በመታቀጥ ሁኔታ ከቡና ቀጥሎ ከግማሽ ቢሊየን በላይ ኤክስፖርት ያገኘንበትና ከፍተኛ መሻሻል እየታየበት ያለ መስክ ነው። በዚህ ምክንያት የ2011ን ያክል እንኳን ባይሆን ከ2012 በጣም የተሻለ ለ2011 የቀረበ እድገት ዘንድሮ ይጠበቃል። የውጭ ቀጥተኛ ኢንቨስትመንትን ለመሳብና የሀገሪቱን ኢኮኖሚ ቀጣይነት ባለው መልኩ ለማሳደግ ትኩረት ተሰጥቶ እየተሰራ መሆኑ ተገልጿል። በሌላ በኩል በቀጣዩ የበጀት ዓመት መንግስት በከፍተኛ ኃላፊነት የዋጋ ግሽበትን ለመቆጣጠር በትኩረት እንደሚሰራ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። በተገባደደው የበጀት ዓመት የኑሮ ውድነትን ለመቅረፍ የተወሰዱ የመፍትሄ እርምጃዎች ተጠናክረው እንደሚቀጥሉና ምርታማነትን መጨመር የሚያስችሉ ስራዎች መሰራት እንዳለባቸውም አሳስበዋል። ብርሃን እያየሁ እንደሚከተለው ያቀርበዋል። በኢትዮጵያ ባለፉት ተከታታይ ዓመታት የኑሮ ውድነቱ ከሁለት አሃዝ በላይ ሆኖ ተመዝግቧል። የዜጎች የመግዛት አቅም መዳከም፣ የሸቀጦች ዋጋ በእጅጉ መናር የኑሮ ውድነቱ እንዲጠናከር ማድረጉን ነው ጠቅላይ ሚኒስትር አብይ አህመድ ለምክር ቤቱ በሰጡት ማብራሪያ ያነሱት። ለዋጋ ግሽበትና ለኑሮ ውድነት መንስኤ በሀገር ውስጥ ያለው የፍላጎትና አቅርቦት አለመጣጣም፣ የተበላሸ የገበያ ስርዓትና በዓለም አቀፍ ደረጃ የተከሰተ ተጽዕኖ መሆናቸውን አንስተዋል። ለግሽበት ዋነኛው ምክንያት የአቅርቦትና ፍላጎት አለመጣጣም ነው። የሰው ቁጥር እያደገ የሰው ፍላጎት እያደገ በዚያ ልክ ምርት ማደግ የማይችል ከሆነ በአቅርቦትና ፍላጎት መካከል ያለው ልዩነት ዋጋን እንዲያሻቅብ ያደርገዋል። ሁለተኛው በአቅርቦት ሰንሰለት ያሉ ሳንካዎች ናቸው። ምርት እጥረት ብቻ ሳይሆን ምርቱም እያለ የትሬድ ሰንሰለቱ የሚያስከትላቸው ሳንካዎችም እንደዚሁ ሊታዩ ይገባል። በጣም በርካታ ችግር እየፈጠሩ ስለሆነ ሶስተኛው የፊስካልና ገንዘብ ፖሊሲ ቁጥጥራችን ነው። ወደ ማርኬት የምናፈሰው ገንዘብ ኢንፍሌሽንን የማያመጣ መሆኑን እንቆጣጠርበት መንገድም መፈተሽ ይኖርበታል። በነበረው ሁኔታ በዓለም ላይ ያለውን የዋጋ ግሽበት የዋጋ ጭማሪ እሱንም ማየት አለብን። በጣም ብዙ ጉዳይ ምርት ስለምናመጣ ኢምፖርት የሚደረጉ ኢንፍሌሽኖች አሉ። መንግስት በተጠናቀቀው በጀት ዓመት የዋጋ ግሽበቱን ለመግታትና የኑሮ ውድነቱን ለመቀነስ በርካታ ተግባራት ማከናወኑን ጠቅሰዋል። አንደኛ ምግብ ነክ ምርቶች በርከት ብሎ እንዲገቡ ለማድረግ ጥረት አድርጓል። ብዙ ቢሊዮን ብር መድበን ለማስገባት ሞክረናል። ሁለተኛው ለህብረት ስራ ማህበራት ግማሽ ቢሊዮን ብር ገደማ ተጨማሪ ብድር እንዲያገኙና ሸቀጦች ማከፋፈል እንዲችሉ ማድረግ ተሞክሯል። አንዱ ዝቅተኛ ገቢ ያላቸው ሰዎች የሚጠቀሙበት ኤሪያ ስለሆነ። ሶስተኛ የአቅርቦት ሰንሰለቱ ሳንካ
አስቸጋሪ በመሆኑ የገበያ ማዕከላት በአዲስ አበባ በተለያየ ቦታ በስፋት ለመገንባት ጥረት ተደርጓል። መንቀጠል የሚኖርበት ቢሆንም አራተኛ የግሉ ሴክተር በፍራንኮ ቫሎታ ተጨማይ ታክስ ሳይከፍል ስንዴ፣ ስኳር፣ ዘይት፣ ሩዝ፣ የህፃናት ዱቄት እንዲያስገባ ተፈቅዷል። በፍራንኮ ቫሎታ የፈቀድነው በቂ ስላልሆነ መንግስትም በተለይ ስንዴ፣ ዘይትና ስኳር ላይ ተጨማሪ ሀብት መድቦ እያስገባ ይገኛል። ነዳጅ ባለፉት 3 ዓመታት ከውጭ በምንገዛው መጠን ከሸጥን የኑሮ ውድነት ያባብሳል ተብሎ 47.8 ቢሊዮን ብር መንግስት ከስሯል፣ ከዋጋ በታች ሽጧል። ከሚገዛበት ዋጋ በታች 47.8 ቢሊዮን ብር ተሽጧል። እነዚህ ሁሉ ሙከራዎች ግሽበቱ መፈጠር የለበትም በምንለው ልክ ባይቀንሰው በተወሰነ ደረጃ አግዘዋል። ምክንያቱም አሁን ያለው ግሽበት በመላ አፍሪካ በመላው ዓለም ብትሄዱ ግሽበት በጣም ስላለ እኛም ከነበረብን ፈተና አንጻር መቀነስ ያልቻልን ቢሆንም ሙከራዎች ብዙ ናቸው። በመሰረታዊነት የዋጋ ንረትን ለመቀነስ በዋናነት ምርትና ምርታማነትን ማሳደግ ላይ ትኩረት ይደረግም ብለዋል። ከግል ባለሀብት እና ከአንዳንድ ማገዝ ከሚፈልጉ ሀገራት ጋር በመተባበር በዋና ዋና ከተሞች በዚህ ዓመት የዳቦ ፋብሪካዎች ለመጀመር ዝግጅት ተጠናቋል። በቅርቡ በጎንደር፣ በደሴ፣ በሶዶ፣ በነቀምት አይነት ከተሞች የዳቦ ፋብሪካዎች እንጀምራለን። ከሚቀጥለው በጀት ዓመት አንጻር ግን ዋና ጉዳይ የገንዘብና ፊስካል ፖሊሲ ቁጥጥራችንን ማጠናከር ነው። ያን በማጠናከር በመንግስት ከመንግስት ውጭ በሚሰሩ ስራዎች የሚያስፈልጉ የምግብ ሸቀጦች በማምረት የማንችላቸውን በማስገባት ለማስተካከል ጥረት ይደረጋል። መንግስት ባለፉት ዓመታት በኢኮኖሚ ዘርፍ መልካም ውጤቶችን ቢያስመዘግብም የዋጋ ግሽበትን ለመቀነስ ያደረገው ጥረት አለመሳካቱን የጠቀሱት ጠቅላይ ሚኒስትሩ በ2014 የበጀት ዓመት የመንግስት ዋነኛ ትኩረት የዋጋ ግሽበትን መቀነስ ነው ብለዋል። የዋጋ ግሽበቱ በሚፈለገው ልክ አልተስተካከለም። መንግስት ይሄን በከፍተኛ ኃላፊነት ስሜት ወስዶ ሊሰራበት የሚገባ ጉዳይ ይሆናል። ጥረት አድርገናል ብለን ዝም እንል ሳይሆን ጥረቱ ውጤት እንዲያመጣ ሰፋፊ ስራዎች መስራት አለባቸው። ደሃው እንዲያማርጥ ሳይሆን ገዝቶ እንዲበላ የማስቻል አቅም መፍጠር አለብን። ይህንን ካላደረግን ችግሩ እየተባባሰ ስለሚሄድ በሚቀጥለው ዓመትም የማክሮ ዋናው ትኩረት ኤሪያ የሚሆነው ይህንን ስራ መስራት ይሆናል። በሀገሪቱ እየተከናወነ ያለው የአረንጓዴ ልማት መርሃ ግብር በምግብ ራስን ለመቻል የሚደረገውን ጥረት እንዲያግዝም ይደረጋል ብለዋል። ኢትዮጵያም የህዳሴው ግድብ ከራሱ አልፎ ለቀጠናው ሰላምና ብልጽግና የሚያመጣ እንዲሆን መስራቷን እንደምትቀጥል ጠቅላይ ሚኒስትር አብይ አህመድ ገለጹ። የዓለም ሀገራት የህዳሴው ግድብ ድርድር በሰላም እንዲቋጭ ድጋፍ ማድረግ እንዳለባቸውም ነው የህዝብ ተወካዮች ምክር ቤት ባካሄደው 4ኛ ልዩ ስብሰባው ላይ ጠቅላይ ሚኒስትሩ የተናገሩት። ቶማስ ኃይሉ። ጠቅላይ ሚኒስትር አብይ አህመድ ለህዝብ ተወካዮች ምክር ቤት አባላት ስለ ታላቁ ህዳሴ የኤሌክትሪክ ኃይል ማመንጫ ግድብ ማብራሪያ ሰጥተዋል። በዚህም ግድቡ ከኢትዮጵያ አልፎ ለጎረቤት ሀገራት ያለውን ፋይዳ አብራርተዋል። ህዳሴን በሚመለከት በጣም ብዙ ነገሮች ይነገራሉ ከግራ ከቀኝ። የኢትዮጵያ ፍላጎት የኢትዮጵያን የመብራት የኢኮኖሚ ጥያቄ የሚመልስ፣ የሱዳንን ስጋት የሚቀንስ፣ የግብፅን ስጋት የሚቀንስ፣ በቀጠናችን ሰላምና ብልጽግናን የሚያመጣ፣ ኢነርጂውን ቢመረጥ በጋራ የምንጠቀምበት፣ ውሃም ችግር ካለ እየተወያየ የምንፈታበት ሰላማዊ የልማት ጉዞ እንዲሆን እንፈልጋለን። ለዚህም እየሰራ እንገኛለን። የዓለም መንግስታት የኢትዮጵያን የመልማት ፍላጎት ከግምት ውስጥ በማስገባት ማገዝ ይገባቸዋል ሲሉም ጠቅላይ ሚኒስትር አብይ አህመድ ጠይቀዋል። የዓለም አገራት ከዚህ አንጻር ኢትዮጵያ ሌሎች የመጉዳት ፍላጎት እንደሌላት፣ በትብብር የማደግ ፍላጎት እንዳላት ተገንዝበው ጉዳዩ ቶሎ ተቋጭቶ ወደ አዳዲስ ልማት ምዕራፍ እንድንሄድ በዚህ ስንነታረግ ጊዜ እንዳናባክን ማገዝ ይኖርባቸዋል። ኢትዮጵያ በአረንጓዴ አሻራ መርሃ ግብሯ የተፋሰሱ ሀገራትን ጭምር እንዲጠቀሙ ለማስቻል በትብብር እንደምትሰራ ጠቅላይ ሚኒስትሩ ገልጸዋል። በእኛ በኩል
ዛፍ ምን ተክለው ዝናብ ምን አበራክተው ሱዳን አሁን ከመታገኘው ውሃ በላይ እንድታገኝ ማድረግ ይቻላል በተከለ ቁጥር ዝናብ ስለሚበዛ ግብጽ አሁን ከመታገኘው ውሃ በላይ እንድታገኝ ማድረግ ይቻላል ለዛም ምንም ድጋፍ ባናገኝም ዜጎቻችን በቅንነት እያገዙን ስለሆነ በርካታ ዛፍ እየተከልን ዝናብ እናበዛለን ውሃና በዛለን የውሃ ብክነትን ቀንሳለን እኛ ምን እንጠቀማለን ሌሎችን እንጠቀሙን ሰራለን ምን ፈልገው ሰላም ነው ምን ፈልገው እድገት ነው ይሄን ለማምጣት በትብብር እንሰራለን ያው እኛ እንጀምራለን እንዲያልቅ እንተጋለን የኢትዮጵያ አምላክ ፈጣሪ ደግሞ ያግዘናል ባልነው ጊዜ ጨርሰን በድል እንገናኛለን ኢትዮጵያ በፕሮጀክቶች አፈጻጸም ሲታዩ የነበሩ ክፍተቶችን በመቅረፍ አሁን ላይ የተሻለ ስራዎችን እየሰራች እንደሆነም ነው ጠቅላይ ሚኒስትር አብይ አህመድ የገለጹት ከጀምበር ጋር በማለዳ ሁሉም በየመስኩ የለትሩጫውን ይጀምራል ህይወትን ለማቅናት ኑሮን ለማሸነፍ ታዲያ ሁሉም የሚተማመንበት አጋሩ ጋር ሲደርስ ቆም ይላል ስንቅ የሚሆነውን አገልግሎቶች በቅልጥፍና አግኝተው ተደስተውም ሩጫውን ይቀጥላሉ ባሉበት ሁሉ ተገኝቶ የባንክ ምትክ የሚሆነው በስልኮ አሊያም በደንበኛው የትም ይሁን መገኛው ስልኮን ባንክ አድርጎ ባሉበት የሚገኝ አንቺም ባለሽበት ሆነሽ በኤቲኤም ካርድሽ ገንዘብሽን ትሰንቂያለሽ አሊያም በካርድሽ የፈለግሽውን ትገበያያለሽ በቦታ ሳትወሰን በስልክ ብቻ ከስራም ሳትጉላላ የተቀላጠፈ አገልግሎት ታገኛለሽ የምንጊዜም አጋራችሁንና ሩጫችሁን ልናፈጥን በቅርበት እናገለግሎታለን የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ በኢትዮጵያ በግብርናው ዘርፍ ያለውን የአቅርቦትና የፍላጎት መጠን ለማመጣጠን ዘርፉን በፋይናንስ የማገዝ ስራ እየተሰራ መሆኑን ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ የአረንጓዴ አሻራ መርሃ ግብርን አጠናክሮ ማስቀጠል ለግብርናው ዘርፍ እድገት ወሳኝ ሚና አለው ብለዋል። ሰናይት ንጉሴ እንደሚከተለው ታቀርባለች። በግብርናው ዘርፍ ያለውን የፍላጎትና የአቅርቦት መጠን ለማጣጣም ዘርፉን በዘመናዊ መንገድ መምራት እንደሚገባ ጠቅላይ ሚኒስትር አብይ አህመድ በማብራሪያቸው አመላክተዋል። በአሁኑ ወቅት ለግብርናው ዘርፍ የሚውለው የፋይናንስ አቅርቦት 9% ብቻ ነው ያሉት ጠቅላይ ሚኒስትሩ ይህንን ለማስተካከል መንግስት እየሰራ ነው ብለዋል። ሀብት ወደ ግብርና ከፍ በደረጃ ማፍሰስ ካልቻል ምን ፈልገውን ውጤት ልናመጣ እንቸገራለን። ይሄን ለማድረግ ከፋይናንስ ተቋማት አንጻር ለምሳሌ አራት ማይክሮ ፋይናንስ ወደ ባንክ ያደጉ ነው ኦልሞስት ያለቀ ነው ፕሮሰሱ ይሄ የሆነበት ዋናው ምክንያት አርሶ አደሮች ከማይክሮ ፋይናንስ ጋር ቅርበት እና አብሮ መስራት ለምንስላላቸው ወደ ባንክ አድርገው የግብርና ሴክተሩን ማገዝ እንዲቻል ይሄ ምናልባት ለቀጥ ጥቂት ወራት ሙሉ በሙሉ ያልቃል ብዬ እገምታለሁ። ጠቅላይ ሚኒስትሩ ሀገሪቷ በመግብ ራስዋን ለመቻል የምታደርገው ጥረት የተፈጠረው ሀብቷን በአግባቡ በመጠቀም ሊታገዝ የሚገባው ነውም ብለዋል። ኢትዮጵያውያን መሬት ጦም ማሳደር የለብንም የመንግስትም የግልም ትምርት ቤት ግቢም ጤና ኬላ ግቢም መንገድ ማhallም መንገድ ዳርም ቢሆን የትም ቦታ አርሰን ምርት ማሳደግ አለብን። ስንዴ የሚለምን ህዝብና ሀገር ክብር የለውም። ክብራችንን ለማስመለስ መሬት እያየን ጦም እንዳያደር ዝናብ እንዲው በከንቱ እንዳይሄድ እያንዳንዱ ዜጋ ቦታው የግሉም ባይሆን በትብብር ምርት ማሳደግ አለበት። ይሄን አምና ጥሩ ስራ ሰርተናል ዘንድሮ የበለጠ ማደግ አለበት። ከውጭ ሀገር የሚገባውን የስንዴ መጠን ለመቀነስ ባለፈው አመት የተጀመረው የበጋ ስንዴን በመስኖ የማምረት ሂደት አበረታች መሆኑን ገልጸዋል። በተጨማሪም ግብርናውን ለማሳደግ ዘርፉን በቴክኖሎጂ የመደገፍ ስራ ተጠናክሮ የሚቀጥል መሆኑን አንስተዋል። ጠቅላይ ሚኒስትሩ በሁሉም ክልሎች ባይሆንም ባለፈው ተወሰኑ ክልሎች የበጋ ስንዴ ውጤት በጣም ከፍተኛ ነው። በዚህ አመት አምና የሰራነው 60-80% ማሳደግ ብንችል 20 እና ከዛ በላይ ሚሊዮን ኩንታል እናመርታለን። ይሄ በእጅጉ ያግዛል። ማምረት የሚያስችሉ ቦታዎች አሉ። ሰው አለ፣ ውሃ አለ። ጨክነን የበጋ ስንዴን በመስኖ ማልማት የሚታየውን ኢኮኖሚክ ችግር ለመፍታት ስለሚያግዝ ሁሉም ዜጋ በርብርብ ሊሰራ ይገባል። ይሄንን ስራ ያንዳንዱ አርሶ አደር የሚጠቅመው
ጎኑ ካለው አርሶ አደር ጋር በጋራ ሆኖ የሚመሳሰል ምርት ቢያመርት በሙያተኛ ቢደገፍ ምርቱም ያድጋል፣ ጉልበት ይቀንሳል፣ ጥፋት ይቀንሳል፣ ምንም ጉዳት የለውም። በዚህ መንገድ ኩታ ገጠም ላይ የጀመርነውን ነገር ማሳደግ፣ መንግስት በቴክኖሎጂ ለማገዝ የሚያደርጋቸውን ጥረቶች ትራክተር፣ ኮምባይነር፣ ሌሎች መሳሪያዎች ማስገባት እንዲሁ መቀጠል አለበት። በሀገሪቷ ያለውን የምግብ እጥረት ለመቀነስ የአረንጓዴ አሻራ መርሃ ግብርን አጠናክሮ ማስቀጠል እንደሚገባም ተናግረዋል። ህብረተሰቡም ዛፍ የመትከል ባህሉን ማሳደግ አለበት ነው ያሉት ጠቅላይ ሚኒስትር አብይ አህመድ። ዛፍ መትከል ትንሽ ቆይተን ሀገር በቀል ማድረግ፣ ትንሽ ቆይተን ፍሩቶች ላይ ማተኮር፣ ትንሽ ቆይተን አካባቢያችን ላይ ተስማሚ የሆነ ነገር እያደረግን ሪፋይን እያደረግን መሄድ አስፈላጊ ቢሆንም በጥቅሉ ግን ዛፍ የመትከል ባህላችን በእጅጉ ጠቃሚ ነው እና ዛፍ መትከል በብዙ መንገድ ይሄ በሳይንስ ከሚነገረው በተጨማሪ በብዙ መንገድ ኢትዮጵያን ይጠቅማል። ዝናብ ያበራክታል፣ ምግብ ያበራክታል፣ ከብቶቻችን የተሻለ ምግብ እንዲያገኙ ያደርጋል። ለቱሪዝምም በጣም ከፍተኛ ትርጉም አለውና በደንብ ዛፍ የመትከል ባህላችንን ማስቀጠል አለብን። ዘንድሮ ያለው ነገር በጣም ደስ ይላል፣ ግን መቀጠል አለበት። ጠቅላይ ሚኒስትሩ የአረንጓዴ አሻራ መርሃ ግብር ጅማሮ የሚደነቅ መሆኑን ገልጸው በቀጣይም ተጠናክሮ ሊቀጥል እንደሚገባው ጠቁመዋል። ይህ የኢትዮጵያ ቴሌቪዥን ነው። የ2014 ዓ ም የፌዴራል መንግስት በጀት በህዝብ ተወካዮች ምክር ቤት 6ኛ ዓመት 4ኛ ልዩ ስብሰባ ዛሬ ጸድቋል። በዚሁ ስብሰባ ላይ ደግሞ ጠቅላይ ሚኒስትር አብይ አህመድ ተገኝተው የምክር ቤቱ አባላት ላነሷቸው የአንገብጋቢ የሆኑ የሀገራዊ ጉዳዮች ላይ ምላሽና ማብራሪያም ሰጥተዋል። በዚሁ ጉዳይ ላይ የተመለከተውን መረጃ ከምክር ቤቱ ያደረሰን የቆየው ሪፖርተራችን ሁናቸው ታዬ ተጨማሪ መረጃ ሊያቀብለን ደግሞ በቀጥታ መስመራችን ላይ ገብቷል። ሁናቸው እንደምን ውለሃል? በተለይ የበጀት ጉድለቱን ለማስተካከል የተወሰዱ እርምጃዎች ላይ አተኩረ ጉድለቱን በምን መልኩ ይሸፈናል የሚለውን ጉዳይም ብታደርሰን። አመሰግናለሁ ጌታቸው። ተመልካቾች እንደምን ዋላችሁ? እንግዲህ በዛሬው ዕለት በጠቅላይ ሚኒስትር ጽህፈት ቤት የህዝብ ተወካዮች ምክር ቤት የ2014 የኢትዮጵያ በጀት ወደ 561 ቢሊዮን ብር በላይ እንዲሆን በሙሉ ድምጽ አጽድቋል። ይህ በጀት እንግዲህ 561 ቢሊዮን ብር በላይ ውስጥ ወደ 125 ቢሊዮን ብር በላይ የሚሆነው የበጀት ጉድለት እንዳለበት ነው በረቂቅ የበጀት በቀረበበት ወቅት የተገለጸው። ከዚህ በፊት ተከታታይ የውይይት መድረኮች ሲካሄዱ ነበሩ። እንግዲህ ይህንን የበጀት ጉድለት ከዚህ በፊት ሲደረጉ እንደነበሩት በተለያዩ መንገዶች ለመሸፈን በአቅጣጫ መልክ ተቀምጧል። በዋናነት የሀገር ውስጥ ብድርና እንዲሁም ደግሞ ከውጭ ብድርን በተመሳሳይ በእነዚህ መልኩ ለመሸፈን ነው በእቅድ ደረጃ የተቀመጠው፣ በረቂቅ በጀቱ በጸደቀበት ወቅትም የተገለጸው። እንግዲህ እንዴት ነው የሚሸፈነው የሚለውን በአንድ ሀገር ውስጥ በጠቅላላው ከጠቅላላ የሀገር ውስጥ ምርት ጋር ሲነጻጸር እስከ 3% ያለው የበጀት ጉድለት በኢኮኖሚ ላይ የሚያሳድረው ተጽዕኖ እዚህ ግባ የሚባል አይደለም። ነገር ግን አሁን ወደ 125 ቢሊዮን ብር በላይ የሚሆነው የኢትዮጵያ የበጀት ጉድለት 2.7% የመሸፈን ድርሻ አለው። ይህ እስከ 3% በምጣኔ ሀብት ባለሙያዎች የሚመከር ነው። ከ3% በላይ ሲሆን ግን በኢኮኖሚው ላይ የራሱን የሆነ ተጽዕኖ ያሳድራል። እንደዛም ሆኖ ደግሞ በተለይም ይህንን የበጀት ጉድለት በከፍተኛ ደረጃ እስከ 1.5% የሚሆነውን ከሀገር ውስጥ ብድር ለመሸፈን ነው እቅድ የተቀመጠው። ይህ ማለትም እንግዲህ በዋናነት ከ125 ቢሊዮን ብር ውስጥ ወደ 68.9 ቢሊዮን ብር የሚሆነውን ከሀገር ውስጥ አበዳሪዎች በመውሰድ የሚያጋጥመውን የበጀት ጉድለት ለመሸፈን በእቅድ ደረጃ ተቀምጧል። ከዚህ ውጭ የዘለለውን ግን ከሌሎች ከውጭ እርዳታና ከአበዳሪ ተቋማት በመበደርም በእርዳታ መልክም በመውሰድ ለመሸፈን ነው በእቅድ ደረጃ የተቀመጠው። በአጠቃላይ ግን በዛሬው ዕለት የጸደቀው ወደ 561 ቢሊዮን ብር በላይ የኢትዮጵያ በጀት ከባለፈው ዓመት ጋር ሲነጻጸር የ18% ብልጫ ያለው ነው። እንግዲህ በገቢ ደረጃ ይሰበሰባል ተብሎ የሚጠበቀው ከ
አጠቃላይ ገቢ በጀት ውስጥ ወደ 435.9 ቢሊዮን ብር ነው። ይህም ከታክስ ገቢ ወደ 334 ቢሊዮን ብር ከ2013 ጋርም ሲነጻጸር የ22.9% ጭማሪ ያለው ነው። እንግዲህ ይህንን የበጀት ጉድለትን በዋናነት የሀገር ውስጥ ወጪን በሀገር ውስጥ ገቢ ለመሸፈን ከሚደረጉ ጥረቶች ውስጥ አንዱ የገቢ አቅምን በሚፈለገው ደረጃ አሟጦ መጠቀም ነው። ጠቅላይ ሚኒስትር ዶክተር አብይ አህመድም እንዳነሱት ከባለፉት ዓመታት ጋር ሲነጻጸር የተሻለ የገቢ አፈጻጸም በዚህ በ2013 በጀት ዓመት እየተገኘ ቢሆንም ይህንን ግን ሊያኩራራ የሚገባ ጉዳይ አይደለም። አሁንም ኢትዮጵያ ካላት ምጣኔ ሀብታዊ እድገት ከ4.2 ትሪሊየን በላይ የጠቅላላ ምርቷ ይደርሳል። ከዚህ አንጻር ኢኮኖሚው ከሚያመነጨው አንጻር እየተሰበሰበ ያለው ገቢ እዚህ ግባ የሚባል አይደለም። ምክንያቱም ከሰሃራ በታች የሚገኙ ሀገራት ከምጣኔ ሀብታቸው እስከ 17% ከዛ በላይ የሚሰበስቡትን ማንሳት እንችላለን። ደቡብ አፍሪካን ላብነት ማንሳት እንችላለን። እስከ 29% ኢኮኖሚዋ ከሚያመነጨው መሰብሰብ ትችላለች። ወደ ኢትዮጵያ ስንመጣ ግን ከዛ በታች ከመሆኑ ጋር ተያይዞ ከ15% በታች ነው ኢትዮጵያ እየሰበሰበች የምትገኘውና ይህንን የበለጠ አጠናክሮ በመሄድ በተለይም የራስን ወጪ በራስ ገቢ ለመሸፈን የሚደረጉ ጥረቶች ተጠናክሮ መቀጠል አለባቸው። እንደነዚህ አይነት የባጀት ጉድለቶችንም መሸፈን የሚቻለው በዋናነት የሀገር ውስጥ ገቢን የሀገር ውስጥ ታክስ አሰባሰብ ስርዓትን በማጠናከር ነው። ስለዚህ የበጀት ጉድለቱን በእነዚህ መልኮች ለመሸፈን በቅድ ደረጃ ተቀምጧል። ሌሎች ሰፋ ያሉ ጉዳዮችን ጠቅላይ ሚኒስትር ዶክተር አብይ አህመድ አንስተዋል። ከምክር ቤቱ አባላት ለተነሱላቸው የተለያዩ ጥያቄዎችም ሰፊ ማብራሪያዎችን መስጠታቸው ይታወሳል። ይህንንም የኢትዮጵያ ቴሌቪዥን በጊዜያዊ ስቱዲዮ ከዚህ ከጠቅላይ ሚኒስትር ጽህፈት ቤት ለተመልካቾቻችን ስናደርስ ቆይተናል። በእኔ በኩል ያሉት መረጃዎችም ይህንን ይመስላሉ። ጌታቸው ሁናቸው፣ ከልብ አመሰግናለሁ። የተከበራችሁ ተመልካቾቻችን፣ የህዝብ ተወካዮች ምክር ቤት በስድስተኛ ዓመት አራተኛ ልዩ ስብሰባው ላይ ያነሳቸውን ሌሎች ወቅታዊ የሆኑ አገራዊ ጉዳዮችን በተመለከተ ደግሞ በዋና ዋና የዜና ወጃ ሰዓቶቻችን በዝርዝር የምንመጣባቸው ይሆናል። አሁን ወደ ሌሎች ጉዳዮች እንሻገራለን። ሀገር በቀል የፋይናንስ ተቋማት ለኢትዮጵያ የሰላም ግንባታ ወሳኝ ሚና እንዳላቸው የሰላም ሚኒስቴር ገለጸ። የሃይማኖትና ሀገር በቀል የፋይናንስ ተቋማት ለሀገር ግንባታ ባላቸው ሚና ላይ ሀገር አቀፍ የምክክር መድረክ እየተካሄደ ነው። መድረኩ እየተካሄደ የሚገኘው በኢትዮጵያ ሃይማኖት ተቋማት ጉባኤና በኢትዮጵያ ንግድ ባንክ የጋራ ትብብር ነው። በአማራ ክልል የኮቪድ-19 ወረርሽኝ ስርጭት እየጨመረ ቢመጣም ህብረተሰቡ ለወረርሽኙ የሰጠው ግምት አናሳ መሆኑ ስርጭቱን ለመግታት አዳጋች እንዳደረገው የአማራ ክልል የህብረተሰብ ጤና ኢንስቲትዩት አስታወቀም። በአማራ ክልል በዳግም ትኩረት ለኮቪድ-19 የንቅናቄ ዘመቻ የተከናወኑ ተግባራት የግምገማ መድረክ በባህር ዳር ከተማ ተካሂዷል። ይሄ ነው ዋጋቸው። ትኩረት ለኮቪድ-19 በሚል ሲተገበር የቆየውን የወረርሽኝ መከላከል ንቅናቄ በባህር ዳር ገምግሟል። በመድረኩም የዞንና የወረዳ የጤና ዘርፍ አመራሮችና የሆስፒታል ስራ አስኪያጆች ተሳትፈዋል። የዘመቻውን አፈጻጸም በመድረኩ ያቀረቡት በአማራ ክልል ህብረተሰብ ጤና ኢንስቲትዩት የህብረተሰብ ጤና አደጋዎች መከላከል ባለሙያ አቶ ተመስገን አንተዬ ህብረተሰቡ ለወረርሽኙ ያለውን የተሳሳተ ግንዛቤ ለመቀየር እንዲሁም የምርመራ መጠንን በማስፋትና የቤት ለቤት ቅኝት በማድረግ ስርጭቱ ለመቀነስ ታቅዶ ሲሰራ መቆየቱን ተናግረዋል። ቤት ለቤትም ስንሄድ በሽተኞችን ከማግኘት በተጨማሪ ህብረተሰቡን ግንዛቤ ማሳደግ ነው። ይህን ለማድረግ እንግዲህ 1.7 ሚሊዮን ቤቶች እንደርሳለን ብለን ነው አስበን የነበረው። እስካሁን ድረስ ባለው እንግዲህ 44 ቀን ሆኖናል ዘመቻውን ከጀመር። እስካሁን ባለው 3700 ቤቶችን ብቻ ነው የደረስ ነው። ከ300,000 በላይ ነው እንመረመራለን ብለን አስበን የነበረው ጠቅላላ ማለት ነው። ነገር ግን አሁን ያለን አፈጻጸም 7145 ነው፣ በዘመቻው የሰራ ነው ማለት ነው። በዘመቻው ካቀድነው አንጻር ሲታይ እንዳጠቃላይ ዝቅተኛ አፈጻጸም ነው ያለው። የአማራ ክልል የህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር አቶ በላይ በዛብህ የአመራሩና የጤና ባለሙያው ትኩረት ማነስ ከህብረተሰቡ መዘናጋት ጋር ተዳምሮ የእቅዱ አፈጻጸም ዝቅተኛ እንዲሆን አድርጎታል ብለዋል። ኮቪድ-19ን ወረርሽኝ ችግሬ ነው ብሎ ወይም ደግሞ በጣም ገዳይ ነው አሁንም ስጋት ነው ብሎ ያለመያዝ ነገር አይተናል ማለት ነው። ጤና ጣቢያ ዳይሬክተር በሆስፒታል ደረጃ የሆስፒታል ሜዲካል ዳይሬክተር ወይም የሆስፒታል ሲኦ፣ የወረዳ ጤና ጽህፈት ቤት ኃላፊ፣ የዞን እያለ እስከ ላይ ድረስ እና ደግሞ ከጤና ውጭም ያሉ አመራሮች ኮቪድ-19 አሁንም የጤና ብቻ ሳይሆን አጠቃላይ የማህበራዊ ፖለቲካዊና ኢኮኖሚያዊ ችግር ነው ብሎ መያዝ ላይ ነው እኛ ግምገማችን የሚሆነው ማለት ነው። በመድረኩ የተሳተፉ የሆስፒታል አመራሮች በበኩላቸው በጤና ባለሙያውም ዘንድ ወረርሽኙን እንደ ጉንፋንና ኒሞኒያ የመቁጠርና
ተገቢውን ትኩረት ያለ መስጠት እየታየ መሆኑን ጠቁመዋል። ኮቪድ ማለት ላይክ እንደ ጉንፋን የማሰብ እንደ ሌላው እንደ ኒሞኒያ የማሰብ እንደዛ አይነት ሁኔታዎች ይታያሉ። እኛ ጋም ያየናቸው እነዚህ ናቸው። እንደዛ አይነት ግምገማዎችን አይተናል። ስለዚህ ከዚህ ለመውጣት ይሄ ዘመቻ መጥቶ ነበር። በዚህ ዘመቻ ሂደትም ስናይ የጎላ ነው ምንለው ውጤት የለም። በቅርባችን የነበሩ ወንድሞች አባቶች እየተለዩ እንደሆነ አይተናልና ይሄንን እኛ አሪያ ሆነን እንግዲህ በክትባቱም ባለሙያው አሪያ መሆን መቻል አለበት። አሁን ሲታይ ባለሙያው ቁጥር የተከተበው መጠን ከሌላው ማረሰብ ሲታይ በጣም ዝቅተኛ ነውና አሪያ ሆነን መስራት መቻል አለብን የሚል ኮሚትመንት ወስደናል። በቀጣይም ያለውን መዘናጋት ለመቀየር የፖለቲካ አመራሩም ለጉዳዩ ትኩረት በመስጠት በቅንጅት ሊሰራ እንደሚገባም የኢንስቲትዩቱ ዋና ዳይሬክተር አቶ በላይ በዛብህ ገልጸዋል። እንደነ ዋግምራ እንደነ ሰሜን ወሎ ያሉ ካቀዱት አሁን ከ60% በላይ ፈጽመዋል። አሁን ግማሽ ዘመቻ ወቅቱ ግማሽ ላይ ነው ያለ ነው። ስለዚህ ሌሎችም ዞኖች ይህን ማድረግ ይችላሉ ነው። እንደው አንዷ ምሳሌ ነው ያነሳው የቤት ለቤት ጉብኝትን በሚመለከት። ስለዚህ ከጤናው ሴክተር ውጭ ያለው ዘርፎች ከህግ ማስከበርም አንጻር ከአጠቃላይ የኮቪድ ምላሽ አሰጣጥ እና መከላከል በሚገባው ደረጃ ላይ አይደለም ያለው አሁን በተለያየ ምክንያት ማለት ነው። ስለዚህ በክልል ደረጃ እንደ ግብረ ኃይል በዞን ደረጃ ግብረ ኃይል አመራሮች ፖለቲካ አመራሮች ጭምር ያሉበት መመራት አለበት እስከ ቀበሌ ድረስ ማለት ነው። በክልሉ በዚህ ንቅናቄ የኮቪድ ምርመራ ከተደረገላቸው 5341 ሰዎች ውስጥ 702 የሚሆኑት ወረርሽኙ እንደተገኘባቸውም ተገልጿል። ለኢቲቪ ይሄነው ዋጋቸው ከባህር ዳር። ወደ ቢዝነስ መረጃዎቻችን ነው የምናል